በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የቅድስት ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ዛሬም የመዝሙረ ዳዊት ቀጣይ ክፍል በንባብ ይዤላችሁ ቀርቤያለሁ። ባለፈው እስከ መዝሙር 103 ይዤላችሁ ቀርቤ ነበር። ዛሬ ከመዝሙር 104 ጀምራለሁ። መልካም ቆይታ ይሁንላችሁ። መዝሙር 104 ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጽናናላችሁም። ሁል ጊዜ ፊቱን ፈልጉ። የሠራውን ድንቅ አስቡ፣ ተአምራቱን፣ የአፉንም ፍርድ። ባሪያዎቹ የአብርሃም ዘር፣ ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ፣ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ 1000 ትውልድ ያዘዘውን ቃሉን አሰበ። ለአብርሃምም የሠራለትን ለይስሐቅም የማለውን ለያዕቆብም ምስክርነትን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህም አለው፣ ለአንተና የከነዓንን ምድር የርስታችሁን ገመድ ትሆናላችሁ ዘንድ እሰጣለሁ። ለእናንተ የከነዓንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶች ናቸው። በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተወም። ስለ እነርሱም ነገሥታቱን ገሰጸ። የቀረቧቸውን አትዳሱ፣ የነቢያቴንም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልን ኃይል ሁሉ አጠፋ። በፊታቸው ሰውን ላከ። ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉን ሳይደርስ የእግዚአብሔርን ቃል ፈተነው። ንጉሥ ላከ፣ ፈታውም። የሕዝብን አለቃ አድርጎ ሾመው። የቤቱ ጌታም አደረገው። በገንዘቡ ሁሉ ላይ ገዢ ያደረገው። የአለቆቹን ሁሉ እንደ እርሱ ይገስጽ ዘንድ፣ ሽማግሌዎቹንም እንደ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልንም ወደ ግብጽ ገባ። ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኮሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱንም ቃል በላያቸው ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸውም። ቃሉንም መራር አደረጉት። ውሃውንም ደም አደረገ። አሶቻቸውንም ገደለ። ምድራቸውን በንጉሶቻቸው ቤቶች ጓጉንቸሮችን አወጣች። እርሱ ተናገረ፣ የውሻ ዝንብ ትንኝም በምድር ሁሉ መጡ። ዝናባቸውን በረዶ አደረገ፣ እሳትም በምድራቸው ነደደ። ወይናቸውንና በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለው ኩብኩባ መጣ። የምድራቸውንም ፍሬ ሁሉ በላ፣ የተግባራቸውንም ሁሉ መጀመሪያ በላ። የሀገራቸውንም በኩር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው። በወገናቸውም ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና። ግብጽ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ዘመኑ ድርጭትም መጣ፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃውንም አመነጨ። በበረሃ ወንዞች ውስጥ ሄዱ። ለባሪያውም ለአብርሃም የተናገረው ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብንም ሀገሮች ሰጣቸው። የባዕድን ድካም ወረሱ፣ ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። መዝሙር 105 ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል?
ፍርድን የሚጠብቁ ጽድቅንም ሁል ጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታ አስበን፣ በማዳንህም ይቅር በለን። የመረጥካቸውን በጎነት እናይ ዘንድ በአሕዛብም ደስታ ደስ ይለን ዘንድ ከክርስትናህም ጋር እንከብር ዘንድ። ከአባቶቻችን ጋር ኃጢአትን ሰራን፣ አመፅንም በደልን። አባቶቻችን በግብፅ ሀገር ሳሉ ተአምራትን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባህር ባለፉ ጊዜ አስመረሩህ፣ ኃይሉንም ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራንም ባህር ገሰጻት፣ ደረቀችም። እንደ ምድረ በዳ በጥልቅ መራቸው። ከጠላቶቻቸውም እጅ አዳናቸው፣ ከጠላቶቻቸውም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱ አንድ እንኳን አልቀረም። ያን ጊዜ በቃሉ አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም እግዚአብሔር የቀደሰውን አሮንንም በሰፈር አስቆጣቸው። ምድር ተከፈተች፣ ዳታንንም ዋጠችው፣ የኤብሮንንም ወገን ደፈነች። በማኅበራቸው እሳት ነደደ፣ ነበልባልም ኃጢአትን አቃጠላቸው። በኮሬብም ጥጃን ሰሩ፣ ቀልጦ ለተሰራ ምስልም ሰገዱ። ስራንም የሚበላ በበሬ ምሳሌ ክብራቸውንም ለወጡ። ያዳናቸውን እግዚአብሔርን ረሱ። ታላቅ ነገርንም በግብፅ ጽድቅንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን እንዳያጠፋቸው የቁጣውን መቅሰፍት ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ባጠፋቸው ነበር አለ። የተወደደውንም ምድር ናቁ፣ በቃሉም አልታመኑም። ድንኳኖቻቸውም ውስጥ አንጎራጎሩ፣ የእግዚአብሔርንም ቃል አልሰሙም። እጁንም አነሳባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩም ይበትናቸው ዘንድ። በብኤል ፌጎርም አለቁ፣ የሞተ መስዋዕትንም በሉ። በስራቸውም አነሳሱት፣ ቸነፈርም በላያቸው በዛ። ፊንሐስም ተነስቶ አዳናቸው፣ ቸነፈሩም ተወ። ያም እስከ ዘለዓለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት። በክርክር ውሃ ዘንድም አስቆጡት፣ ስለ እነርሱ ሙሴ ተበሳጨ፣ መንፈሱን አስመርረውታልና። በከንፈሮቹም አዘዘ፣ እግዚአብሔርም እንዳላቸው አሕዛብን አላጠፋም። ከአሕዛብ ጋር ተደባለቁ፣ ስራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ። በደልም ሆነባቸው፣ ወንዶች ልጆቻቸውንና ሴቶች ልጆቻቸውንም ለአጋንንት ሰዉ። ንጹሕ ደምም ፈሰሰ፣ የወንዶችም የልጆቻቸውና የሴቶች ልጆቻቸውም ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በስራቸውም ረከሰች፣ በጣዖቶቻቸውም አመነዘሩ። እግዚአብሔርም በሕዝቡ ላይ ቁጣን ተቆጣ፣ ርስቱንም ተጸየፈ። በጠላቶቻቸውም እጅ አሳልፎ ሰጣቸው፣ የሚጠሏቸውም ገዟቸው። ጠላቶቻቸውንም አሰቃዩአቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በምክራቸው አስመረሩት። በኃጢአታቸውም መከራ ተቀበሉ፣ እንደተጨነቁም ተመለከታቸው። ጸሎታቸውንም ሰማቸው፣ ለእነርሱም ኪዳኑን አሰበ። እንደ ምሕረቱም ብዛት አዘነላቸው፣ በማረኳቸውም ሁሉ ፊት ይቅርታን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን ለዘላለም እስከ ዘላለም። የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል። መዝሙር 106 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው፣ ከጠላቶቻቸው እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ፣ ከመስዕና ከባህር ከየሀገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። ተራቡ፣ ተጠሙ፣ ሰውነታቸውን በላያቸው አለቀ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣
ከመከራቸውም አዳናቸው። ወደሚኖሩበትም ሀገር ይሄዱ ዘንድ የቀና መንገድን መራቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማና በሞትም ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላማረሩ የልዑሉንም ምክር ስላስቆጡ ልባቸው በመከራ ደከመ፣ ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እግር ብረታቸውንም ሰበረ። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቀጥቅጧልና። ከበደላቸው ጎዳና ተቀበላቸው፣ በኃጢአታቸው ተሰቃይተዋልና። በሰውነታቸውም መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉንም ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔር ምሕረት ለሰው ልጆች ያደረገውን ድንቁን ንገሩ። የምስጋና መስዋዕትም ይሰውለት፣ በደስታም ስራውን ይንገሩ። በመርከቦች ወደ ባህር የሚወርዱ በብዙ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያላቸውን ድንቁን አወቁ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸውን በመከራ ቀለጠች፣ ደነገጡ፣ እንደ ሰካራምም ተንገዳገዱ። ጥበባቸውም ሁሉ ተዋጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። አውሎ ነፋሱንም ጸጥ አደረገ፣ ባህሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔር ምሕረቱን ለሰው ልጆችም ድንቁን ንገሩ። በአሕዛብ ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞችን ምድረ በዳ አደረገ፣ የውሃውንም ምንጮች ደረቅ ያደረጋቸው። በተቀመጡባት ሰዎች ክፋት ፍሬያማዋ ምድር ጨው አደረጋት። ምድረ በዳውን በውሃ መውረጃ፣ ደረቁንም ምድር የውሃ ምንጮች አደረገ። በዚያም ራብተኞች አስቀመጠ፣ የሚኖሩባቸውንም ከተሞች ሰሩ። እርሻዎችንም ዘሩ፣ ወይኖችንም ተከሉ፣ የእህልንም ሰብል አደረጉ። ባረካቸውም፣ እጅግም በዙ፣ እንስሶቻቸውንም አላሳነሰባቸውም። ከእነርሱ በክፉ መከራና በጭንቅ ተሰቃዩ፣ እያነሱም ሄዱ። በአለቆች ላይ ሐሳር ፈሰሰ፣ መንገድም በሌለበት በምድረ በዳ አሳታቸው። ችግረኛውንም በችግሩ ረዳው፣ እንደ ሀገር በጎች አደረጋቸው። ቀኖች ይዩ ደስም ይበላቸው፣ አመፃም ሁሉ አፏን ትዘጋለች። ይህችን የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃል። መዝሙር 107 የዳዊት የምስጋና መዝሙር። ልቤ ጽኑ ነው፣ አቤቱ ልቤን ጽኑ ነው። እግዚአብሔር አመሰግንሃለሁ፣ እዘምራለሁም፣ ክብሬም ይመስለኛል። በበገናና በመሰንቆ እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትህም እስከ ደመና ድረስ ነውና። እግዚአብሔርም በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆችህ ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል፣ ስቄንም እካፈላለሁ፣ የሸለቆ ቦታዎችም እሰፍራለሁ። ገለአድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤምንም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከኝ አንተ አይደለምን? አምላካችን ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን፣ በሰውም መታመን ከንቱ ነው።
በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁኝን ያዋርዳቸዋል። መዝሙር 108 ለመዘምራን አለቃ የዳዊት መዝሙር። አቤቱ ልመናዬን ቸል አትበል፣ የአመፀኛ አፍና የኃጢአተኛ አፍ በላዬ ተላቀዋልና፣ በሽንገላ አንደበትም በላዬ ተናገሩ። በጥል ከበቡኝ፣ በከንቱም ተዋጉኝ፣ በወደድኳቸው ፋንታ አጣሉኝ። እኔ ግን እጸልያለሁ፣ በመልካም ፋንታ ክፉ ከፈለጉ፣ በወደድኳቸውም ፋንታ ጠሉኝ። በላዬ ኃጢአተኞች ሹም፣ ሰይጣንን በቀኙ አይቁም። በሚከራከርም ጊዜ ተነስቶ ይውጣ፣ ጸሎቱም በደል ትሁንበት፣ ዓይኖቹም ጥቂት ይሁኑ። ሹመቱንም ሌላ ይውሰድ፣ ልጆቹም ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹን ታውከው ይሰደዱ ይለምኑም፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ገንዘቡ ላይ ይከብርበት፣ የደከመበትን ሁሉ ባዕድ ይበዝብዘው፣ የሚረዳውንም አያገኝ። ለድሃ አደግ ልጆቹም የሚራራ አይኑር፣ ልጆቹ ይጥፉ። የአንዲት ትውልድ ስሙ ትጥፋ፣ የአባቱ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት ይደምሰስ። በእግዚአብሔርም ፊት ሁል ጊዜ ይኑር፣ መታሰቢያውንም ከምድር ይጥፋ። ምጽዋትን ያድርጉ ዘንድ አላሰበምና፣ ድሃንና ምስኪንንም ሰው አሳዷልና፣ ልቡም ሰውን ለመግደል የጨከነ ነውና። መርገምን መረጣት፣ ወደ እርሱም ትምጣ፣ በረከትንም አልመጣለትም፣ ከእርሱም ትራቅ። መርገምም እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁል ጊዜም እንደሚታጠቀው ትጥቅ ትሁነው። ይህ ሥራ በእግዚአብሔር ዘንድ የሚያጣሉኝ፣ በነፍሴም ላይ ክፉ በሚናገሩ ነው። አንተ ግን አቤቱ ጌታዬ፣ ስለ ስምህ ምሕረትህን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ድሃና ምስኪን ነኝና፣ ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅኩ፣ እንደ አንበጣም ረገፍኩ። ጉልበቶች በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእነርሱ ዘንድ ተሰደብኩ፣ ባዩኝ ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህችን እንደሆነች፣ አንተም ይህችን እንዳደርግ ይወቁ። እነርሱም ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱም ይፈሩ፣ ባሪያህ ግን ደስ ይበለው። የሚያጣሉኝ እፍረትንና ውርደትን ይልበሱ። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚከቧት ያድን ዘንድ በእኔ በድሃው ቀኝ ቆሟልና። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።